ጠናስጥልኝ ተመልካቾቼ ዛሬ ሽላችሁ ቀረብኩት በየትኛውም ወቅትና ጊዜ በቀላሉ ሰርተን የምንመገበው ምርጡንና ተወዳጁን የጎመን በድንች አሰራር ነው። አሰራሩን ከወደዳችሁት ላይክ እና ሼር አድርጉት ሰብስክራይብ ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ጎመን በድንቹን ለመስራት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ጎመን፣ ድንች፣ ጨው፣ ቆንዶ በርበሬና ቃሪያ ናቸው። ጎመኑን በዚህ መልኩ አጥቤና ደቅቅ አድርጌ ከትፌ አዘጋጃለሁ። በድስት ውስጥ በቁመቱ የተከተፈ ሽንኩርት አለ። በራስ ውሃ በስሏለሁ። ሽንኩርቱ በራስ ውሃ ከበሰለልኝ በኋላ ዘይት አስገባና ከዘይቱ ጋር ደግሞ አብረን አቁላላቸዋለሁ። ሁለት የሾርባ ማንኪያ የሚያህል ዘይት አስገባለሁ። ሽንኩርቱ በደንብ በዘይቱ ጥብስ ብሎልኛል። አሁን ደግሞ ከትፍ ያዘጋጀሁትን ጎመን አስገባና አብረን አቁላላቸዋለሁ። አሁን ደግሞ አንድ ሻይ ማንኪያ ጨውና ግማሽ ሻይ ማንኪያ ቆንዶ በርበሬ አስገባለሁ። ጎመኑን ከሽንኩርቱና ከዘይቱ ጋር ልክ እንደዚህ ጥብስ ያደረግን ካበሰልነው በኋላ
ድንቹን እናስቀባና አብረና በስላቸዋለን። ጎመኑም ድንቹም ጥብስ ብሎ ቆንጆ ሆኖ በስሏል። አሁን ደግሞ ቃሪያና ነጭ ሽንኩርት አስገባለሁ። ከእሳት አውጣዋለሁ። ይሄን ይመስላል ምርጥ ጎመን በድንች አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።